ተናስነ ተከብራችሁ የብሬዶ ቤተሰቦችና አድማጮች ለተን ዜናዎችና ሰማችኋለን ዜናውምና ሰማችሁና በተማሰፋና ተምርገላን የዛሬ መስከረም 25 ቀን 2017 ዓ.ም ተምረት ዜናዎችን ከመስማታችን በፊት የሬቻ በአልን ለመታከብሩ እንኳን አደረሳችሁ ያን መልካምኞታችን እንገልጻለን ከዜናዎቹ በፊት አረስተ ዜናውን እናስቀድማለን በጎጃም በተለያዩ ግንባሮች ዛሬ የሚወጋው መጠናከር ላሊበላ ቅርስና ያገዛዙ ጦር የአፍሪካ ህብረት ጥሪ አዲስ አበባ ወረቻና ጫናና ጥቃቱ ሽዋፋኖ ድል ዲያስፖራና የፋኖ መሪዎች ጥሪ የካሊፎርኒያው ጉንፋን ፕሬዝዳንቱ አናፈናው ኢራንና ትራምፕ የሚሉና ሌሎችም ወቅታዊ ዜናዎች አሉን ዝርዝሩን እንሆ የአማራ ፋኖ በጎጃም የተለያዩ ከተሞችን ነጻ ያወጣ መሆኑን አስታወቀ በመራብና መስራቅ ጎጃም የሚደረጉ ወታደራዊ እንቅስቃሴዎችን ተከትሎ በጠላት ላይ ከፍተኛ ኪሳራ ያደረሰ ሲሆን ጠላት በበቀል ሰላማዊ ሰዎችን መጨፍጨፉን አስታውቋል በአማራ ህዝብ ላይ ጦርነት የከፈተው ያብይ አገዛዝ በተለያዩ አቅጣጫዎች እየተሰነዘረበት ያለው የፋኖ ጥቃትን መቋቋም እንዳቃተውና በርካታ ከተሞችን ለመልቀቅ መገደዱን የአማራ ፋኖ በጎጃም አስታውቋል በጠላት ላይ የተወሰዱ ወታደራዊ እንቅስቃሴዎችና ጠላት በበቀል ጃ ሰላማይ ሰዎችን ጭምር መጨፍጨፉን ያማራ ፋኖ በጎጃም ምክትል ቃላቀባይ ፋኖ ያንስ ሰላማየው አስተውቆ ወታደራዊ ሁሉና በጠላት በኩል የተወሰዱ እርምጃዎችን በተመለከተ ማብራሪያ ሰጥቷል። ወረዶ ጆሻል አምስተኛ ክፍጦን የነበረው ትንቅንቅ ዛሬም ቀጥሏል። እንግዲህ ሶስተኛ ቀኑ ማለት ነው በግብጽ ከተማ ወዲን እንኳን ጀምሮ ያለው ዛሬ ላይ ጅጋ ሙሉ በሙሉ ለጠውቷል። ከጠላት ጅጋ ላይ የነበረው ጠላት ካለበት ፍራሳ አንጻር ታስፋ ስለቆረጠ ያግም ጅጋ ሊገባ እንደማይችል እርግጠኛ ሲሆን ትጠቀምባቸው የነበሩ ሰነዶችን ባቸው የነበሩ ኮምፒውተሮችን እና ደስተር ማሽኖችን አቃጥሎ አውድሞ ሄደ። ጅጋና የነበረው ደውጃ ጣላት ከምሽግ ወጥቶ እሚሞተው ለሬሳው ለመቅበር ስላልቻለ ሲቀብር የነበረው ዘሙሽግ ላይ ነው። ይገርመው ነገር ያብያምር ሰራዊት በዚህልክ ይወረደ ነው። ምን አይነት የመከላከያ አመራር ቢመረው ነው እዛው ምሽግ ውስጥ ሬሳውን ቀብሮ እዛው ምሽግ ውስጥ ደግሞ ሰዎች መስቀምጠው። አንተ እንደ ጓደኛው ካለ ስለዚህ ጓደኛው ሞቶ እሱ ዘሙሽግ ላይ ተቀብሮ ያውም አካሉ በደም ባፈር ሳይነር ግማሽ አካሉ ባዱን ያውም አራትና አምስት ሬሳ ባንድ ሪንኮት ታስረው የቀበሩት ግን ደግሞ ጓደኛው ሬሳ ላይ ምሽግ አድርጎ ጠላት እንዲዋጋ አሰልፎታል። እና ያበያመድ አዋጊዎች ወይም አመራሮች መከላከያው ማለት ነው ምን የደነዘዙ ካለቃቸው ሁሉ የባሱ ካበያመድ በላይ ድንቆሮ የለም በዚህ ምድር ካበያመድ በላይ ናይን የለም። እነዚህ ደግሞ ታሉ እኔንን ዛሬ ለማረጋገጥ ይቻሉ። አንደኛ ለሞተ ሰራት እየሞቱ መሆናቸው የወጡለትን ዓላማ የማያውቁ መሆናቸው ከምንም በላይ ግን ወታደራዊ ዲሲፕሊናቸውና ያመረጣቸው ስቴው ደግሞ ወርድ ወርዶ ጭራሽ አጠያቂ የሚባል ሁኔታ ሲገኙ የሚገርም ነው። ጅጋው ለጣውታለች ወደ ሰላም ላይ ትራንድ በተማረኩት ወታደሮች ጠራት እየተመጣ ነው። ከቀረር ላይ የነበሩ ጠላትም ከጅጋ የለውም ኃይል ወደ ፍሮሰላም ተጠግቷል። ዛሬ እና እንደኔ ታስበው እንደ ፋኖ እንደ ወታደር ጠላት አንድ ቦታ መሰባሰቡ ለኛ ጥሩ ነው። ጅጋ ላይም ፍሮሰላም ላይም ማርቆስ ላይም ቡሬ ላይም ሌላም ዳንግላም እንጂባናም ከመዋጋት በአንድ እየሰበሰቡ እዛው ከቦ ይዞ ማርቀቅ ጥሩ ነው። ለዛም ነው ጅጋ ለቆ ፍሮሰላም ላይ የሚሰባሰብ ከሆነ ይሰባሰብ በሚታየው የፍሮሰላም የገባው እንጂ ፍሮሰላም ላይ ተሸንፈን ወይም ደግሞ የጠላት ኃይል አየሁ እንዳልሆነ መታወቅ አለበት። በግጥ ስነወራ እና ጠላት ፍሮሰላም ላይ አለ። ፍሮሰላም ላይ የነበረው በፊት ጅጋ ላይ የነበረው እና ከያም የተነበሩት ከሆዳሽ ዳንጉት የነበሩ ተሰባስቦ ማለት ነው። እዛ ቀደና ላይ አሁን ጠላት በዋናነት ሁለት ቦታ አለ። ቡሬ ላይና ፍሮሰላም ላይ። ቡሬ ላይ ከቲሊሊ ወጥ የሄደው ኃይል ከቁጭ ከሽንድ ወንበር መወርዳ የመጣው እና መሰቦች ቦታ የመጣው ጠላት አለ። ፍሮሰላም በተመሳሳይ የጠላት ፍሮሰላም ላይ ወይም ቡሬ ላይ መቀመጡ ለኛ እጅግ መልካም ነገር ነው። ጥሩም ነገር ነው። የሰባተኛው የሚያዲስ አልማጅ ተጠቆር ዛሬ መስከረም 25 ቀን ሶስት ቦታዎች ላይ ያድርጋል። አንደኛው ቻድላጓሩ ብርጌድ፣ አባይ ብርጌድና የክሮጦሩ ጥምር ጦር ወይም ጥቁር አንበሳ ጦር ዋሪ ኃይል በጋራ በመሆን አንበር ከተማ ላይ ጠላትን ሲያርመደብረው ውሏል። በርካታ የጠላት ኃይል ተደምሷል። የኛው የአዲስ አልማጅ የተደረገው ወደውጃ አብራጊት ብርጌድ ወይም ዳሶ ሪቨን ማለት ነው የጁቤ ላይ ጠላትን ክፉኛ ሲቀጠቅጠው ውሏል። በርካታ የጠላት ኃይልም መደምሰስ ተችሏል። በሌላ በኩል የአዲስ አልማጅ ተጠቆር መብረቁ ብርጌድ ወይም አወበል ማለት ነው ወጀል ይባል ቦታ ላይ ጠላትን እየረከረከ ያለበት ቦታ ላይ አለ። ይህኛው የአምስተኛው የሚያስቶ ለመንገሻት ገም ከነጦር ወቃ ባይብርጌድ ትናንትና ባደረገው ወደጃ ጠላትን በመቀልቀል በመረፍረፍ በርከታውን ሙትናዴታ አድርጎ እሁድ ከተማን ነጻ አድርጓል። አሁን አዘና ላይ ጠላት ክፉኛ እየተመታ ያለበት ሁኔታ ላይ አለ። ይህኛው የሁለተኛ ወይም የተፈራ ዳምጤ ክሮጦር መብረቁ ብርጌድ እና የጎንጅ ቆላው ንስር ብርጌድ በጥምረት እንዲሁም የክሮጦሩ ጥምር ኃይል ሁሉም ወጣ ከተማ ላይ ጠላትን ክፉኛ እየተመታ ውሏል። ጠላት ከተማውን ለቆ ሁለት ቦታ ላይ መሽጎ በመያዝ የመከላከል ስራ ሲሰራ ውሏል።
በዚህም በርካታ የተራሳይ ምትነቁሰኛ ማድረግ ተችሏል። እያውሩ ገና የዘጠኛ ክፍለ ጦር ለዚህ ጮቄ አብርጌድ ወይም ሰዴ ማለት ነው አብሮ አግዞታል ወይ ደግሞ መጣሪያ አብሮ ሸረፋደስ ይዋለ ብርጌድ ነው። በዚህው ደግሞ በርካታ ተራሳይ ለምሳል እስካሁን ባለን እንኳን ምን ተጨባጭ መረጃ 112 ጠላት ሁለት ማድረግ ተችሏል። ሌላኛውንም የሁለተኛ ወይም የተፈራ ዳምጂ ክፍለ ጦር መዝገብ አለልኝ ብርጌድ ወይም ደግሞ ቢቡኝ ወርዳ ማለት ነው ወይም ፋ ከተማ ላይ በመግባት የጠላት ላይ ክፉኛ ኪሳራ ማድረስ ይችላል። ጠላት ከተማውን ለቆ ካቴድሬስ የሚባል ቤተክርስቲያን ለመሽጉ ያለው አሁን በዚህ ወደጋ የሞተውና የቆሰለውን በትክክል ማወቅ አንችልም። ስራት የጠላት ደህንነትና ባንዶችን ማርኮ ይወጣል። በነገራችን ላይ ወይንሃ ላይ ጠላት ካምፕ አድርጎ የተቀመጠው ታሽረደስ የሚባል ቤተክርስቲያን ላይ ነው። ታሽረደስ ቤተክርስቲያን በአሁኑ ሰዓት ወይም ደግሞ ጠላት ከገባ ጊዜ ጀምሮ ዝግ ነው። ካህናት እንደገቡ ይከለከላሉ። መመለና ይሄዱ ምክንያቱም ካምፕ ነውና። የአንድ ወታደር ካምፕ ያው ደግሞ የነብይ አህመድ ነው የወረደ ምግባር ያለው ሰራዊት ካምፕ ውስጥ ምን እንደሚያደርግ እናውቃለን። ለምን ጠላት አለባቸው ካምፖች ሁሉ ጠላትን አስለቅቀን ስንገባ የሆን ሲሆኑ ነገሮች ምናቃቸውኛ ነው። ስለዚህ ቤተክርስቲያን ላይ ምሽግ አድርጎ የተቀመጠ ሰራዊት ያለው በጣም የሚገርምና የሚያጸይፈው ማለት ነው። አንደኛ ክፍለ ጦርም ሻለቃ ነው ተዛቸው ብርጌድ ጠላት ከደቡብ መጫ ወረዳ ውስጥ የምትገኘው ብራቃት ከተማ ፈርቶ ለመለቆ በመምጣት ውራጌት እየሄደ ባለበት ሰዓት ቤተሰባታ ላይ በመክበል የጠላት ላይ ጥሩ ተከራይቷል ወይም በርካታ የጠላትን ኃይል መደምሰስ ችሏል። በዚሁ አጋጣሚ ትናንት ቤተሰባታ ላይ በነበረው አውደ ውጊያ ያልጠቀስነው የአንደኛ ክፍለ ጦር የባህር ዳር ብርጌድ ደጉ በላይ ሻለቃ አብሮ የጠላትን ኃይል ሲደመስስ የነበረበት ሁኔታ ነው ያለ። ትናንት አዴት በነበረው አውደ ውጊያ ሰባት ንጹሐንን ጠላት ገድሏል። በተለይ አንድ አዛውንት ቤት በመግባት ነው የገደለው። አምስቱን ስራ እየሰሩ ባሉበት ሰዓት የአንድ ቤተሰቦችን ነው የገደለው። ሌላው ትናንትና ወንጅ ቆላ ላይ በነበረው ደውጃ ገረገራ ከተማን ጠላት በከባድ መሳሪያ በመደብደብ 15 አካባቢ ቤቶች ወድመዋል። የገረገራ ዩኒቨርሲቲ ትምህርት ቤት ወድሟል። የገረገራ ጤና ጣቢያ ወድሟል። በእርግጥ ይሄ የገረገራ ጤና ጣቢያ ለሶስተኛ ጊዜ ነው እንግዲህ አሁን የወደመው። ከዚህ በፊት ሁለት የዘርፈውት ነበር። አሁን ደግሞ መዝረፍ አልችል ሲሉ አሻገሩ በከባድ መሳሪያ ነው የወደሙት ማለት ነው። ይህ በእንዲህ እንዳለ አማራ ፋኖ በጎጃም ሉኖ አደጋ ውስጥ የወደቀው ህዝብ ፋኖ የሚያደርገውን ትግል በመረዳት እያደረገ ያለውን አስተዋጽኦ በክብር የሚያስታውስና የሚያመሰግን መሆኑን ጭምር ገልጿል። የአማራ ህዝብ ግን ይህን ሳይሰሰት ሁሉን ነገር የሚሰጥ አለፈ ስትሄድ ተጎድተ ካየ ደረቱን የሚደቃለ የሚያዝንልህ የሚጸልይልህ ህዝብ ነው። እና ለዚህ ህዝብ አለመዋጋት በራሱ ነውርም ነው ነውር። በዚህ አጋጣሚ የፋኖ ሰራዊታችን ለዚህ ቀና ህዝብ፣ ለዚህ መልካም ህዝብ፣ ለዚህ እንቁ ህዝብ፣ ለዚህ ሁለገብ ለሆነ ህዝብ የሚታኮስ የሚያል የሚቀድስ የሚያስቀድስ የሚያወድስ የሚነግስ ሁለገብ ለሆነ ህዝቡ በመታገሉ ህይወቱን እየገበረ ሁሉ ነገሩን ጥሎ ስለወጣ ሊኮራ ይገባዋል። እየኮራም ነው። ጥሩ ስራዎች እየሰራ ነው። የአፍሪካ ህብረትም ኢትዮጵያ አዲስ በተገበረችው በነዳጅ የሚሰሩ ተሽከርካሪዎች ወደ አገር ቤት ማከላከል ፖሊሲ ጋር በተያያዘ በጅቡቲ ወደብና በአዲስ አበባ ጉምሩክም ለወራት የተያዙበት ተሽከርካሪዎቹ እንዲለቀቁለትም ለጠቅላይ ሚኒስትሩ ጥሪ አቀረበ። የህብረቱ ሊቀመንበር ኮሚሽነር አምባሳደር ሙሳ ፋቄም ለጠቅላይ ሚኒስትር አብይ አህመድና ለውጭ ጉዳይ ሚኒስትር በላኩትም ደብዳቤም ብዛት ያላቸው የአፍሪካ የበሽታ መከላከልና ቁጥጥር ማዕከል በእንግሊዝኛው አፍሪካም ሲዲሲ የአፍሪካ ህብረትም ሰራተኞችም መኪናዎችም ቅድመ የኢትዮጵያ ፖሊሲም ተገዝተው በጅቡቲ ወደብና በአዲስ አበባ ጉምሩክ ለወራት መታገታቸው ተገቢ አለመሆኑን በመጥቀስም መኪናዎቹ እንዲለቀቁ ኮሚሽነር ሙሳ ጥያቄም አቅርበዋል። ኢትዮጵያ የህብረቱ መቀመጫ መሆኗን ህብረቱንም የማገልገል ግዴታ እንዳለባት የተቀሱትም ኮሚሽነሩም ጉዳዩን በተመለከተም ከኢትዮጵያ የውጭ ጉዳይ ሚኒስትር ጋር የተለያዩ የደብዳቤ ልውውጦችን ለወራት ቢያካሄዱም አውንታዊ ምላሽ ወይም ውሳኔ ባለመስጠቱም ህብረቱ ሆነ የህብረቱ ሰራተኞችም ስራቸውን በተገቢ መንገድ መስራት አልቻሉም በማለትም ቅሬታቸው መሆኑንም ገልጸዋል። የአካባቢና ዓለም አቀፋዊ ድርጅቶች የሚስተናገዱባትን አገር ድርጅቶችን ሆነም ሰራተኞቻቸውን ለስራ በሚውሉ በሚያስገቧቸው ቁሶችና ተሽከርካሪዎችም ከቀረጥም ነፃ መሆን እንዳለባቸው አጽንኦትም ኮሚሽነሩ ሰጥተዋል። በነዳጅ የሚሰሩ መኪናዎች እናም ተሽከርካሪዎችን ሙሉ በሙሉ ወደ ጎን በማድረግ በምትኩ በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን በቀጥታ በጥቅም ላይ ማዋል የመጀመሪያዋ የዓለማችን አገር የሆነችው ኢትዮጵያ ለተሽከርካሪዎች የሚውሉ በቂ የኤሌክትሪክም ኃይል ጣቢያዎች ወይም ቻርጀር ሳይኖሩ ወደ ተግባር መግባቷም በወደብና በጉምሩክም የተከማቹ ተሽከርካሪዎችን በልዩ ሁናቴም በማስወጣትም ወይም እድል በመስጠትም ወደ ተግባር አለመገባቱ በርካታ ኢትዮጵያንና የዲፕሎማቲክ ኮሚኒቲ አባላትን ከስጋት ውስጥም ከቷቸዋል። ይህንን በተመለከተም የአፍሪካ ህብረት ኮሚሽን ሙሳ ፋኬም በኤሌክትሪክም የሚሰሩ መኪናዎችም ባትሪያቸውና የቻርጂንግ ጉዳይ ዙሪያም ስጋታቸውን በማጋራትም የጠቅላይ ሚኒስትሩንና አግባብነት ያላቸው የመንግስት ኃላፊዎችን አፋጣኝ ጣልቃ ገብነትንም ጠይቀዋል። በመጪው 10 ዓመታት በኤሌክትሪክ ኃይል የሚሰሩ
500,000 ተሽከርካሪዎችን በጥቅም ላይ ለማዋል እቅድ ያዘችው ኢትዮጵያ በአሁን ወቅት ከ70,000 የማይበልጡ በኤሌክትሪካል የሚሰሩ መኪናዎች በኢትዮጵያ ውስጥ መኖራቸውን የገለጸው Rest of World የተሰኘው ድረገጽ በአሁን ወቅት ከ50 የማይበልጡ የኤሌክትሪክም ቻርጂንግ ጣቢያዎች እንዳሉ ኢትዮጵያ ህልሟንም ለማሳካት ገና ከንቅልፋም እንዳልነቃች የተለያዩ ባለሙያዎችን ጠቅሶም አስነብቧል። ወሎ ግንባር ዛሬም ዘመቻው ተጠናክሮ መቀጠሉ ተገልጿል። በራያ በነበረው ውጊያ የጠላት ኃይል ከነትጥቆጅ መስጠቱን ተገልጿል። በላስታ ግንባር የፋኑን ጥቃት መቋቋሚያ ቃተው አገዛዝ ተመልሶ ላሊበላ ከተማ በመግባት ቅርሱን ተገና አድርጎ መመሸጉ ታውቋል። የአማራ ፋኖ በወሎ በጠላት ላይ የወሰደ ያለው ወታደራዊ እርምጃ በሁሉም አቅጣጫዎች ተጠናክሮ መቀጠሉን ያስታወቀ ሲሆን በፋኖ ኮማንዶ ጌታቸው ሲሳይ ልዩ ዘመቻ የመራ ራያ ቆቦ አባርጎ ኬላ ላይ ያደረገውን አንድ ጓድ የጠላት ሰራዊት ሁለቱን በመደምሰስ ቀሪዎቹ 8 ሙሉ ለሙሉ ከነሙሉ ትጥቃቸው መማረኩን አስታውቋል። ጠላትን መማረክ መደምሰስና ማጽዳቱ ተጠናክሮ ይቀጥላል ማለት የአማራ ፋኖ በወሎ አስታውቋል። ይበንዲ እንዳለ የአማራ ፋኖ በወሎ ላስታ አሳምነው ኮር ዛሬ በተለያዩ አቅጣጫዎች በደጎሳች ቤታን በሳና በመረባረቡ በደብዬ መውጫ ከአብያ ገዛ ስልጣን አስጠባቂ ጦር ጋር ለአራት ሰዓት የቆየ ተጠናክረው ጋ አድርጎ የፋኖን ጥቃት መቋቋሚያ ቃተው የስልጣን አስጠባቂው ጦር የተረፈ ኃይሉን ይዞ ፈርጥጦ ላሊበላ ከተማ መልሶ መግባቱን አስታውቋል። የማራፋኖ በወሎ ላስታ ኮር ባወጣው በዚህ መግለጫ ሞራል ቢሱና የህዝብ ታሪክን ቅርስን እሴትን መድፈር መገለጫ የሆነው ይህ ኃይል በተደጋጋሚ መድፍ መተኮስ ያርሶ አደር መኖሪያ ቤቶችና ያርሶ አደር ሰብሎችን ማቃጠሉን ጠቅሶ እንደ ቀንቀኒት ሚካኤልና አሽተን ማርያም የመሳሰሉ ቅርሶችን ህልውናም አደጋ ላይ በሚጥል ሁኔታ ተደጋጋሚ ከባድ መሳሪያ በማስወንጨፍ ጥቃት ለማድረስ መሞከሩን ገልጿል። አሳሳቢ ነገር ደግሞ መድፎ የሚተኮስበት ቦታ ካለም 8 ድንቃድንቅ ውስጥ የተካተቱ የላሊበላ ውቅር አብያተ ክርስቲያናት አጠገብ በመሆኑ ከዚህ በፊት በሰው ሰራሽና ተፈጥሮ አደጋ እጅግ አስቸጋሪ ሁኔታ ላይ እንዳሉ የሚታወቁት የቅዱስ ላሊበላ ውቅር አብያተ ክርስቲያናት አቅራቢያ መሆኑ ተጨማሪ አደጋ መደቀኑና ለታሪክና ለቅርስ ደንታ ያለው የአገዛዙ ስልጣን አስጠባቂ ጦር የጥፋት እንቅስቃሴውን አጠናክሮ መቀጠሉን አስታውቋል። የላስታፋ ነው በተደጋጋሚ ላሊበላ ከተማን መቆጣጠር እየቻለ ቅርሶቹ ከሁሉም በላይ ናቸው በማለት ሞራል ቢሱ ኃይል በቀሉን በእነዚህ ቅርሶች ላይ ሊፈጽም ይችላል በሚል ትልቅ የፖለቲካ ትርፍ የሚያገኝበትን ዓለም አቀፍ ከተማይቱን ከመቆጣጠር ተቆጥቦ መቆየቱን አስታውቆ ነገር ግን በጠላት ኃይል ጋሸና ላሊበላ ሰቆጣ ብሎም እስከ አክሱም ድረስ የሚያልፈውን ዋና መንገድ ላለፉት 10 ወራት ፋኖ በቁጥጥር ስር ይዞ የቆየ ሲሆን ይህንን መንገድ ለማስለቀቅ ጠላት ያደረገው መፍጨርጨር እንዳልተሳካለትም አስታውቋል። የማራፋኖ ላስታ ሳምነው ኮር በዩኔስኮ የተመዘገቡት እነዚህ የላሊበላ ውቅር አብያተ ክርስቲያናትና በአካባቢው ያሉ ቅርሶች በአብይ አገዛዝ ስልጣን አስጠባቂ ጦር አደጋ ላይ መውደቃቸውን ዓለም አቀፉ ማህበረሰብ ሊያውቅ እንደሚገባም ኮሩ ባወጣው በዚሁ መግለጫ አስታውቋል። ይበንዲ እንዳለ የፋኖን ጥቃት በተለያዩ አቅጣጫዎች መቋቋሚያ ቃተው የአብይ አገዛዝ ስልጣን አስጠባቂ ጦር ፋኖ ባህር ዳር ከተማን ሊቆጣጠር ይችላል በማለት የአገዛዙ ወታደራዊ አዛዦች ድልድይ እንዲሰበር የሰጡት ትዕዛዝ ተከትሎ ድልድይ መሰበሩ ታውቋል። ጠላት ካለበት የፍርሃት ማዕበል የተነሳ ፋኖ ወደ ባህር ዳር እንዳይገባ በማሰብ ከባህር ዳር ወደ አዴት በሚወስደው መስመር የሚገኘውን የእንዳሳን ወንዝ ድልድይ መስከረም 23 ቀን 2017 ዓ.ም ተብረት ምሽት ላይ መስበሩን የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ ማምሻውን አስታውቋል። በተያዘ ዜና የአብይ አገዛዝ ስልጣን አስጠባቂ ጦር ከሚያደርገው ዘመቻ ጎን ለጎን የአማራ ነጋዴዎችን፣ ወጣቶችን፣ የሃይማኖት አባቶችና መምህራን ላይ ያነጣጠረ ሰፊ የእስር ዘመቻ እየተካሄደ ሲሆን በተለይም ባለሀብቶች ለፋኖ ድጋፍ ያደርጋሉ በሚል ጭፍን ፍረጃ በገፍ እየታሰሩ ሲሆን በርከት ያለ ገንዘብ የተዘረፉ አንዳንዶች እየተፈቱ አካባቢውን ለቀው እንዲሄዱ የተደረገ ሲሆን የአገዛዙ ወታደራዊ አዛዦች እንደ ስራ የቆጠሩትን ዝርፊያ አጠናክረው መቀጠላቸውም ታውቋል። የኦሮሞ ገዳ ስርዓት አካል የሆነውና የኦሮሞ ህዝብ ፈጣሪን የሚያመሰግንበት የሆራ ፊንፊኔ የእሬቻ በዓል ዛሬ በአዲስ አበባም ተከበረ። ሆራ ፊንፊኔ በአዲስ አበባ ለስድስተኛ ጊዜ ለማክበር ቁጥር ያለው ህዝብ በዓሉን በሚከበርበት በስታዲየም አካባቢ በሚገኘው የእሬቻ ፓርክ መገኘታቸው የባሉ ስነ ስርዓትም የተጀመረው በገዳ ስርዓት መሰረት በአባ ገዳዎች ምርቃት እንደሆነም ታውቋል። በዓሉ ላይ ለመታደም ከተለያዩ አካባቢዎች ወደ ሆራ ፊንፊኔ በማቅናት በዓሉ መሰረትም ለፈጣሪያቸው ምስጋና አቅርበው ወደ መጡ መመለሳቸውም ተዘግቧል። ከአዲስ አበባናም ከዙሪያም እንደዚሁም ከተለያዩ የኢትዮጵያ ክፍሎች የተለያዩ ብሔር ብሔረሰቦች ለበዓሉ በባህል አልባሳትም ደምቀው በሆራ ፊንፊኔ በመገኘት የእሬቻን በዓል በአንድነት ማክበራቸውም ተዘግቧል። ፈረሰኞችም የተለያዩ ትርኢቶችን እያሳዩ ሲሆን ከሲዳማም፣ ከወላይታም፣ ከሀላባና ከሌሎችም የኢትዮጵያ አካባቢዎችም ተውጣጥተው የመጡ የብሔር ብሔረሰቦችም ተወካዮች በበዓሉ ላይ መገኘታቸውም ተገልጿል። የበዓሉም ተሳታፊዎች ውብና ማራኪ በሆኑ ባህላዊ አልባሳትም እሴቶችም አሸብረ
ተንጸባርቀው ባህላዊ ጭፈራዎችን ልዩ ልዩ ዜማዎችን በማዜም በበዓሉ ላይ መታደማቸው ተገልጿል። የኢሬቻ በዓል የምስጋና የፍቅር የሰላም የርቅና የይቅርታን በዓል እንደሆነ የተገለጸ ሲሆን ኢሬቻ የምስጋና የመልጃ በዓል ሲሆን በዚህም በዓል የኦሮሞ ህዝብም ሁሉን ነገር ለፈጠረው ምድርን ሰማይን ወንዝንና ባህርን ቀንና ሌሊትን ብርሃንና ጨለማን ህይወትን ሞትንም ክረምትንም በጋን ዝናብና ሐሩርን እጽዋትን እንስሳትንና ሰውን ለፈጠረው ሁሉ ነገር ማድረግ ለሚችለው ዋቃ ወይም አምላክም ምስጋና ክብር የሚያቀርቡበት በዓል መሆኑን ተገልጿል። በዚህ እንዳለም በዓሉ በፖለቲከኞች የስልጣን ጉልበት ማሳያ አድርገው በተደጋጋሚ ባለፉት አመታት መጠቀማቸውን ዘንድሮም ነጋዴዎችም ድርጅቶቻቸው ለበዓሉ በጫና በፖለቲከኞች ትእዛዝ ብር እንዲያዋጡም ተደርጎ በዓሉ ለማድመቅ ስራ ይሰራ እንደነበረ በፕሮፌሰር ብርሃኑ ነጋ የሚመራው የኢዜማ በቅርቡ ባወጣው መግለጫም ቅሬታውን መግለጹ ይታወሳል። የአማራ ፋኖ ሹአዛ ጼኩን አምላክ ክፍለ ጦር በአብይ አገዛዝ ዙፋን ጠባቂ ጦር ላይ ድንገተኛ ጥቃት በመሰንዘር ከፍተኛ ጉዳት ማድረሱን አስታውቋል። የፋኖን ክልከላ ተከትሎ የንቅስቃሴ ገደቡን ለመጣስ አልሞ የተንቀሳቀሰው ስልጣን አስጠባቂ ጦር ያላሰበው ጥቃት ማስተናገዱና በርካታ ኃይሉ መደምሰሱ ተገልጿል። የአማራ ፋኖ ሹአዛ ጼኩን አምላክ ክፍለ ጦር በአገዛዙ ዙፋን አስጠባቂ ጦር ላይ ድል መቀዳጀቱን ዛሬ መስከረም 25 ቀን 2017 ዓ.ም ተብረት የእዙ ህዝብ ግንኙነት ክፍል ባወጣው መግለጫ አስታውቋል። በአማራ ፋኖ አደረጃጀቶች ከመስከረም 23 ቀን 2017 ጀምሮ የትኛውም አይነት እንቅስቃሴ እንዳይደረግ በተሽከርካሪ ላይ የተጣለውን ገደብ ተከትሎ ገደቡን በመቆጣጠር ላይ ካሉ የፋኖ አደረጃጀቶች መካከል የአማራ ፋኖ ሹአዛ ጼኩን አምላክ ክፍለ ጦር ላይ ጥቃት በመሰንዘር ገደቡን ለማስነሳት የተንቀሳቀሰው አብይ አገዛዝ ዙፋን ጠባቂ ጦር ያላሰበው ጥቃት እንደደረሰበትና በዚህ ድንገተኛ ጥቃት ከፍተኛ ሽንፈት ማስተናገዱን የአማራ ፋኖ ሹአዛ ህዝብ ግንኙነት ክፍል ባወጣው በዚሁ መግለጫ ጠቅሷል። የጼኩን አምላክ ክፍለ ጦር ፕሮፌሰር አስራት ወልደየስ ብርጌድ በይፋት ቀጠና ከቃራ ቆሬ ከተማ በቅርብ ርቀት ላይ በስምሪት ላይ እንዳለ ራሱን መከላከያ ብሎ የሚጠራው የስርዓቱ ወንበር አስጠባቂ መነሻውን አጣያ አድርጎ መድረሻውን መንገድ ክልከላውን ተግባራዊ በማድረግ ላይ ያሉ አማራ ፋኖ ሹአዛ ጼኩን አምላክ ክፍለ ጦር ፕሮፌሰር አስራት ወልደየስ ብርጌድ ወዳለበት ቦታ የተንቀሳቀሰ ቢሆንም ካሰበበት ሳይደርስ ልዩ ቦታው ባቤ ወንዝ ወይም ፋልማ መገንጠያ በተባለ ቦታ በደፈጣ በተወሰደበት እርምጃ በርካታ ኃይሉ ወደማይመለስበት ዓለም የተሸኘ ሲሆን ቀሪው ተበታትኖ መፈርጠጡን የአማራ ፋኖ ሹአዛ ህዝብ ግንኙነት ክፍል ባወጣው በዚሁ መግለጫ አስታውቋል። ይበንዴ እንዳለ አገዛዙ ስልጣን አስጠባቂ ጦር ወታደራዊ አዛዦች አሽከርካሪዎች በግዳጅ እንዲንቀሳቀሱና የፋኖ አጅን በመቃወም ከሰላማዊ ሰዎች ጋር ተዳብለው ለመንቀሳቀስ ያላቸውን ፍላጎት ተግባራዊ ለማድረግ ጫና የሚያደርጉ ቢሆንም አንዳንድ አሽከርካሪዎች አካባቢያቸውን ጥለው እስከ መጥፋት መድረሳቸውና በዚህም ስርዓቱ ወታደሮች የፋኖ አዋጅና ክልከላ የፈጠረባቸውን ጫና ለማደናቀፍ በተለያዩ አቅጣጫዎች ተመሳሳይ ሙከራ ቢያደርጉም እንዳልተሳካላቸው ታውቋል። በሌላ በኩል አገዛዙ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ አዲስ አበባን በሽፋን ባፈሳ እያሰራቸው ያሉ የአማራ ብሔር ተወላጆች መካከል በተለይም በተለያየ የግል ስራ ላይ የተሰማሩ ነጋዴዎችን ከፍተኛ ዝርፊያ እየፈጸመባቸው አንዳንዶቹን አዋሽ አርባ እንወስዳቸዋለን በማለት በማስፈራራት የአገዛዙ ባለስልጣናት ወደ ዘመዶቻቸውና የኔ ወዳሏቸው አካውንቶች ገንዘብ እንዲያስተላልፉ እያስገደዱ በጫና አንዳንዶች ከፍለው እየተለቀቁ ሲሆን የደረሰባቸውን በአደባባይ ከተናገሩ እርምጃ እንደሚወሰድባቸው ማስፈራሪያ የደረሳቸውና ዝርፊያ ሆን ተብሎ በአገዛዙ ትእዛዝ እየተፈጸመ ያለ የአማራ ብሔር ተወላጆችን ማሸማቀቅና ማሳደዱ ተጠናክሮ መቀጠሉም ታውቋል። ሰሞኑን በአዲስ አበባ የመስቀል በዓልና የኢሬቻ በዓልን ሽፋን በማድረግ የአማራ ብሔር ተወላጆችና የኦርቶዶክስ እምነት ተከታዮች ወጣቶች ላይ ያነጣጠረ አፈሳና እስር ሲካሄድ መቆየቱን በተከታታይ መዘገባችን አይዘነጋም። በአማራ ህዝብ ላይ የታወጀውን ጦርነት ተከትሎ ዲያስፖራው የህዝቡን ድምጽ ለማሰማት የሚገባውን ያህል እንቅስቃሴ ባለማድረጉ ይህንኑ እንዲያደርግ የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ ጥሪ አቅርቧል። ከውጭ ሀገር ወደ አገር ቤት መሬት ላይ ወዳለው ትግል በብዛት የሚደወሉ ስልኮች ችግር ፈጣሪ መሆናቸውን ጭምር ገልጿል። ዲያስፖራው ሚናውን እንዲወጣ ጭምር ጠይቋል። አርበኛ ዘመነ ካሴ ለአማራ ዲያስፖራ ባቀረበው በዚህ ጥሪ በአማራ ህዝብ ላይ የታወጀውን ጦርነት ለመቀልበስ እየተደረገ ያለው የትግል እንቅስቃሴ የተጠናከረ መምጣቱን የቀኑ ቁመናው የተስተካከለ የጠላት ካምፕ ያፈረሰ የህዝቡና የፋኖ ወኔና ተስፋ በየምራፉ ያደሰው ደፊት በመጓዝ ላይ ቢሆንም የዲያስፖራው ቀደመ ድጋፍ እንደቀጠለ ቢሆንም ያም ሆኖ የበለጠ የተቀናጀ መልክ ያለው ሰፊ ጥልቅና ገንቢ ድጋፋቸው የሚያስፈልግበት ወሳኝ የትግል እድገት ደረጃ ላይ በመሆናችን ለማሳሰብ እንወዳለን በማለት ለዲያስፖራው ጥሪ አቅርበዋል። በፊት የነበሩ ጊዜያቶችን ቀንሰን ብንተዋቸው እንኳን ባለፉት 17 ወራት ውስጥ ዓለም አቀፍ ትኩረት የሳቡና ዓለም አቀፉ ማህበረሰብ ያሳሰቡ የተቆጡ መልእክቶች የተላለፉ
በተካሄደበት ስንት ሰልፎች ተካሂደዋል? በመላው ዓለም ስንት ያማራ ዲያስፖራ ማህበራት አሉ? ከዚህ አኳያ ምን ያህል ሰልፎች አስተባብሩ? ያማራ ህዝብ ሰቆቃ ጥልቂት ያሳዩ የዘርፍጅት የወለደውን ያማራ ህዝብ ትግል መነሻና መድረሻ የሚያስገነዝቡ ስንት የጥናት ወረቀቶች ተሰሩ? ለስንት መድረኮች ይስቀረቡ? የስንት ሚዲያዎችን በራንኳኩተን ያማራ ህዝብ ሰቆቃና ትግሉን ነገርን አስረዳን? ስንቶች ሚዲያዎች ላይ ትኩረት እንዲሰጡ አደረግን? በማለት በየቦታው በየጓዳው በየኪሱ ለትግሉ ምን ያክል ገንዘብ ተሰበሰበ? ምን ያህልስ በትክክል መሬት ላይ ደረሰ? ምን ያህልስ ለማን ደረሰ? ሲል ለዲያስፖራ በጥያቄ መንገድ አንስቷል። እነዚህ ጥያቄዎች በጊዜ የለንም መንፈስ ቁጭ ብሎ ማሰላሰልና በፍጥነት ትክክለኛ መልስ መስጠት እንደሚያስፈልግ ጠቅሶ የምናውቀውና የምናደንቀው ልፋትና ድካም ቢኖርም ዲያስፖራው ካለው ሁሉን አቀፍ ሰፊ አቅም አኳያ ግን ብዙ መነጋገር ይኖርብናል። ለቤት ግንባታ የተሰበሰበ ነገር መንደር እንቅፋት እየሆነ አስቸግሮናል። ዝም ብሎ መታመስ ይበዛል በማለት ከዲያስፖራው በስፋት ወደ መሬት የሚደወሉ ስልኮች ጭምር ችግር ፈጣሪዎች መሆናቸውን ገልጿል። ለአማራ ዲያስፖራ በተላለፈው በዚሁ ጥሪ ላይ በትግሉ የሚመለከታችሁ ቢሆንም ነገር ግን አይኖች ሁሉ፣ ቀልቦች ሁሉ፣ ስልኮች ሁሉ፣ ዋትስአፖች ሁሉ፣ ሁሉም ነገር ሁሉም መሬት ላይ ሆኗል። በመሆኑም ጊዜያችን ያለ ቦታው እየባከነ በየጊዜው በዲያስፖራ አቅም መስራት የሚቻል ስራ ሳይሰራ ይቀራል በማለት ሚናችን ላይ እንወቅና በዛ ልክ እንስራ፣ ግንኙነታችን ተቋማዊና መርህ ላይ የቆመ ይሁን፣ ግቡንና መድረሻ መንገዱን የለየ የተቀናጀ ገንቢ ጥረት ከተደረገ ዲያስፖራ አዲስ ሀገር መፍጠር እንደሚችል ዓለም ብዙ አብነቶች አሏት። የታሪክ ንባባችን ችግር ከሌለበት በስተቀር በጣም ብዙ አማራ ዲያስፖራ የሚኖርባት አሜሪካ ራሷ በእንግሊዝ ዲያስፖራ ነው የተፈጠረችው። 13ቱ የመጀመሪያ ኮሎኒዎች የተመሰረቱት በዚህ መልክ ነው በማለት የአሁኗ እስራኤል የዲያስፖራ ውላጅ መሆኗን ጭምር በማስታወስ ጥሪ አቅርበዋል። በዚህ ወሳኝ ወቅት ትግሉን ሁሉን አቀፍ ድጋፍ ይፈልጋል። በተለየ ገንዘብ ድጋፍ ለእኛ የሚጠቅመን ለትግሉም የሚበጀው የትኛውን ተራራ መቆጣጠር እንዳለብን፣ መቼና የት መከላከልና ማጥቃት እንዳለብን እንድትመክሩን ሳይሆን በአንድ ቋት ሀሳብ ሰብስባችሁ በአንድ ቋት ገንዘብ ሰብስባችሁ ከአንድ ቋት ሀሳብም ገንዘብም እንድታግዙን እንጂ ጀነራሎቻችን ሆናችሁ በስልክ እንድታዙን አይደለም በማለት ጥሪ አቅርበዋል። ይህ ትግል ከሊቅ እስከ ደቂቅ በመንፈስና ኃላፊነት በመሸከም ረገድ እኩል ድርሻ እንዳለው የገለጸው አርበኛ ዘመነ ካሴ በነፍስ ወከፍ ጀነራሎች ሆነን አዘን ግን ወደ ገደል እንጂ ወደ ድል አንመራውም። ለንደን ወይም ካናዳ ቶሮንቶ የሚኖር አማራ ስልካችን ላይ ደውሎ ሰኞ ጠዋት ባህር ዳርን አጥቁ፣ ለዚህም ታንክና መትረየስ በፍጥነት ታጠቁ እንዲለን አንሻም፣ ተገቢም አይደለም፣ እገዛ ማለት ይህ አይደለም በማለት ጥሪ አቅርበዋል። ዓለም አቀፍ የጥናት መድረኮች ከትንሽ እስከ ትልቅ በአማራ ጉዳዮች ይጥለቅለቁ፣ ዲያስፖራ ውስጥ ግዙፍ አቅም አለ፣ ጥናት ይሰራ፣ ይጻፍ፣ ይወቅ፣ ያሳውቅ፣ ቋሚ የገንዘብ ማሰባሰቢያ መድረኮች ይኑሩ፣ ግብግቡ ሀገር ሸጦ ኪሱን ከሚሞላ ቀጣፊ ቡድን ጋር በመሆኑ ለትግሉ ቋሚ የገንዘብ ድጋፍ ያስፈልጋል፣ እናም በፍጥነት ስሩበት፣ ለዚህ ቅዱስ ዓላማ የአማራ ማህበራት በአንድ እንዲንቀሳቀሱ ሲል ጥሪ አቅርበዋል። እዚህ ረገድ መሬት ላይ ያለው ጉዳይ መልክ መያዙ አይቀርም፣ በአጭር ማሳሰቢያ ተጽፎ የሚያልቅ አይደለም በማለት በየጊዜው ምክክር እንደሚደረግበት ጭምር አስታውቆ ለአማራ ዲያስፖራ ጥሪውን አቅርበዋል። የአሜሪካ አስተዳደር በካሊፎርኒያ ግዛት ለመጀመሪያ ጊዜ የኢንፍሉዌንዛ ቫይረስም ታማሚዎች መገኘታቸውን አስታወቀም። ዜጎችም ከዱር አራዊትና ከቤትም እንስሳት ጋርም ያላቸውን ቀጥተኛ ግንኙነትንም እንዲያቋርጡ አሳሰበ። የጤና ባለሙያዎች እንዳስታወቁት H5N1 አቪን የተባለው የኢንፍሉዌንዛ ቫይረስም የሚያመጣም በሽታም ሰሞኑን ሁለትም በማካላዊ ቫሊ አካባቢ የሚኖሩ ምናልባትም በበሽታው ከተጠቁ የከብት እንስሳት ጋር ንክኪነትም ሳያደርጉ እንዳልቀረም የተገመተም ታማሚዎችን ማግኘቱን ገልጿል። ከዚህም አኳያም ሰዎችም ከዶሮም ከዱር አራዊትም የቀንድ ከብቶች ጋር ያላቸውን ግንኙነትንም እንዲያቋርጡ ምክረ ሐሳብም ሰጥቷል። በካሊፎርኒያ ለመጀመሪያ ጊዜ ተገኝቷል በተባለው የኢንፍሉዌንዛ በሽታም የወተትም እና የስጋ ውጤትም ከሚሰጡ ከብቶች እና ከዶሮዎች እንደዚሁም ከአፍ ጋት ቀረቤታ ያላቸው ሰራተኞችም በከፍተኛ ደረጃም ሊጠቁ ይችላሉም ተብሎ ተሰግቷል። እንደ ጤና ባለሙያዎች ምክር ይህም ከእንስሳት ወደ ሰው የተላለፈው የኢንፍሉዌንዛ ቫይረስም ለመከላከል ከታመሙ እንስሳት ጋር ንክኪነት ያላቸው ሰዎችም N95 የተባለውን የአፍ መሸፈኛ፣ የአይን መከላከያ እና የእጅ ጓንታቸውን እንዲጠቀሙም አሳስቧል። በሽታውም የተጠቁም ሁለትም ሰዎች መካከል ቀጥተኛ ግንኙነት ስለመኖሩ ያለመኖሩ እየተጠና መሆኑ የገለጸው የአሜሪካ የበሽታዎች መቆጣጠሪያ ማዕከል በእንግሊዝኛው ምህጻረ ቃል CDC በአሜሪካ ውስጥም ካለፈው 2 ዓመት ወዲህ 17 ሰዎች በኢንፍሉዌንዛ ቫይረስም መጠቃታቸውን ያወሳው ድርጅት በዚህ ዓመትም በቴክሳስ 1፣ በሚሺጋን 2፣ በኮሎራዶ 10፣ በሙዙሪ 1፣ ሰሞኑን ካሊፎርኒያ ግዛትም 2 ሰዎችም በበሽታው መጠቃታቸውን ተመዝግቧል። ከነዚህም ተጠቂዎችም መካከል 6ቱ ከተጠቁ የወተት ላሞች ጋር በነበራቸው ቀጥተኛ ንክኪነትም፣ 9ኙ ተጠቂዎችም ከዶሮዎች ጋር በነበራቸው ግንኙነት እንደነበረም፣ በሙዙሪ የተገኘው ተጠቂ ግለሰብ ግን በምን ሁኔታም እንደተጠቃም እስካሁን አለመታወቁም ተገልጿል። የኢንፍሉዌንዛ ቫይረስ በአብዛኛው ከመተንፈሻ አካል ጋር ጥቃት የሚያደርስ
ሲሆን የአይን መቅላትም መካከለኛ ጉንፋን ትኩሳትም የጉሮሮ መቁሰል የአፍንጫ በርካታም መርጠብም እና የጡንቻ ህመም የበሽታው መገለጫዎች መሆናቸውም ታውቋል። በአማራ ህዝብ ላይ የአብይ አገዛዝ እየፈጸመ ያለውን የዘር ማጥፋት እንቅስቃሴ ለዓለም አቀፉ ማህበረሰብ ለማሳወቅ የአማራ ዲያስፖራ ተገቢውን ሚና እየተወጣ ባለመሆኑ ይህን ሚና ሊወጣ ይገባል የሚል ጥሪ ቀረበ። በአማራ ህዝብ ላይ አገዛዙ የከፈተውን ጦርነት ተከትሎ የፋኖ አደረጃጀቶች በቅርቡ እንደ ህዝብ የተከፈተብንን ጦርነት በጋራ እንደ ህዝብ መከላከል አለብን በማለት ጥሪ ማቅረባቸውን በማስታወስ ይህ ጥሪ በአገር ውስጥ የሚገኙን የአማራ ብሔር ተወላጅ ብቻ ሳይሆን በውጭ የሚገኙን የአማራ ዲያስፖራ ጭምር የሚመለከት በመሆኑ ተገቢውን ምላሽ ሊሰጥ ይገባል። ዲያስፖራው የሚጠበቅበትን ሚና ለመወጣት ቀደም ሲል ከነበረው የመፋዘዝ ሁኔታ በመውጣት በተለያዩ ሰልፎችና የተቃውሞ እንቅስቃሴዎች የአማራ ህዝብን ድምጽ ሊያሰማ ይገባል በማለት የአማራ ፋኖ ሸዋ ህዝብ የፖለቲካ ጉዳይ ኃላፊ ፋኖ ዳግማዊ ባቀረበው ጥሪ አስታውቋል። ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ የአማራ ተወላጆች ዳግማዊ እባላለሁ። የአማራ ፋኖ ሸዋ ህዝብ የፖለቲካ ዘርፍ ኃላፊ ነኝ። ዛሬ አጠር ያለ መልእክት ማስተላለፍ ለፈልጌ ነው። ዲያስፖራው የዚህ ትግል አካል እንዲሆን በጣም በተደጋጋሚ ውይይቶች አድርገናል። ብዙ መግለጫዎች ሰጥተናል። ብዙ ጥሪዎችን ማስተላልፈናል። ግን ካማራ ዲያስፖራ የሚጠበቀውን እያየን ነው ወይ የሚለው ጥያቄ ቢነሳ እያየን አይደለም። በጣም መፋዘዝ ውስጥ ነው ያለው ዲያስፖራው። መሬት ላይ ያለው ትግል በተለያየ መንገድ ለመደገፍ ጥረት ቢያደርግም በዋናነት ግን ከዲያስፖራው የሚጠበቅ ነገር አለ። ዓለም አቀፍ ተጽዕኖ ፈጣሪ እንዲሆን እና በዲፕሎማሲው ላይ ትልቅ ስራ እንዲሰራ ነው የሚጠበቀውና ይሄንን እያደረገ አይደለም። መሬት ላይ ያለውን ትግል ምን ላይ ደረሰ፣ እንዴት ሆነ የሚል መረጃ የመሰብሰብና ልክ እንደ አንድ ትግሉ እንደማይመለከተው አካል እንደው ለኢንፎርሜሽን ብቻ መረጃዎችን እየጠየቀ የሚቀመጥ አይነት እየሆነ ነውና ይሄ ትክክል አይደለም። ለምንድን ነው ወደዚህ እንቅስቃሴ ውስጥ ያልተገባው? ምንድን ነው ምክንያቱ? ሰልፎች የማይደረጉት የተለያዩ ተጽዕኖ ይፈጥራሉ የሚባሉ ውይይቶችና መድረኮችን ዲያስፖራው ማድረግ ያልቻለው ምንድን ነው ምክንያቱ? በፋኖ ትግል አያምንም? የፋኖውን ትግል አሁን ላይ እያደረገ ያለውን ነገር ስላልተረዳው ነው? ግልጽ ያልሆነ መልስ ያላገኘ ጥያቄ ነው። እና መሬት ላይ ያለው ታጋይ ፋኖ እንደ ህዝብ ጥሪ ያቀርቧል። እናንተም ምናልባት በአካል ብትርቁም መንፈሳችሁ ከኛ ይርቃል ብለን አይደለም የምናስበውና እናንተም የዚህ ትግል ወይም የዚህ ጥሪ አካል ናችሁ ብለን ነው የምናስበው። ባለቤትም ናችሁ ነው ብለን ነው የምናስበውና ምንድን ነው ምክንያቱ በዚህ ደረጃ ዝምታው? እና ይሄ ዝምታ በተቻለ መጠን ግልጽ ቢደረግ እና ከዚህ መፋዘዝና ከትካዜ ወጣችሁ የተወሰናችሁ የምችሉትን ሁሉ እንደምታደርጉ ይገባኛል። ግን ይሄ በቂ ነው ብለን አናስብም። አቅማችሁን አሟጣችሁ ብትጠቀሙ በጣም ብዙ ለውጦች ይመጣሉና ለዓለም አቀፍ ማህበረሰቡ አማራ ላይ እየደረሰ ያለውን ጄኖሳይድ፣ አማራ ላይ እየደረሰ ያለውን የዘር ጭፍጨፋ እና በንጹሃን ላይ እየተፈጸመ ያለውን ወንጀል በአደባባይ ልታጋልጡ ይገባል። ከፍተኛ እንቅስቃሴ እንድታደርጉ ይገባል። ይሄንን ድብታ አቁማችሁ ዝምታችሁንም ሰብራችሁ መውጣት ይኖርባችኋል። መቼ ነው ጊዜው? ከዚህ በላይስ ጊዜ አለ ወይ? እና የምትችሉትን ሁሉ እንድታደርጉ መልእክቴን ለማስተላለፍ ነው። አመሰግናለሁ። ሰላም ሁኑልኝ። ይበንድ እንዳለ በቅርቡ የፋኖ አደረጃጀቶች ያወጡትን መግለጫ መሰረት በማድረግ ጥያቄው እንደሚቀበልና እኔም ፋኖ ነኝ የሚል ዘመቻ እንደሚያስጀምር፣ ይህንን ዘመቻ ተከትሎ የተለያዩ የተቃውሞ ሰልፎችና እንቅስቃሴዎች እንደሚያደርግ ዓለም አቀፉ የአማራ ንቅናቄ በመግለጫ ድጋፍ መስጠቱና ጥሪ ማድረጉ አይዘነጋም። የአገዛዙ ካድሬዎች ኢሬቻን ማያከብር ጠላት ነው በማለት ኢሬቻ የኛ መስከረም ሁለት ወይም የኢህአዴግ ግንቦት 20 ማለት ነው በማለት ኢሬቻን ለፖለቲካ ዓላማ ማስፈጸሚያና ጉልበት ማሳያ ማድረጋቸውን ተከትሎ ነዋሪዎች ላይ ጭምር ኢሬቻን አላከበራችሁም በሚል ቅጣት መጣል፣ ጥቃት መሰንዘርና የነዋሪዎችን ቤት በር ጭምር እየገነጠሉ እስከ መውሰድ መድረሳቸውን ከአዲስ አበባ ወጡ ቅሬታዎች ይገልጻሉ። አብይ አህመድ ስልጣን ላይ መውጣቱን ተከትሎ ኦሮሞ ስልጣን ተቆጣጥሯል፣ የኦሮሞ ስልጣንን ማሳየት አለብን፣ አዲስ አበባ የኦሮሞ ናት በሚል የፖለቲካ ፍላጎት ቀደም ሲል ጀምሮ በየአመቱ በሆራ አርሰዴ ደብረ ዘይት
ቢሸፍቱ የሚከበረውን የኢሬቻ በዓል ወደ አዲስ አበባ ከመጡ ጀምሮ ባለፉት 6 አመታት በከተማዋ ነዋሪዎች ላይ የተፈጸመ ያለው ኢሬቻን ሽፋን ያደረገ ጥቃት ማግለልና ጫና ተጠናክሮ መቀጠሉን ዘንድሮ የኢሬቻ በዓልን ለማክበር አልተዘጋጃችሁም ኢሬቻ ለማክበር አልወጣችሁም በማለት በሌሊት ጭምር የነዋሪዎችን በር መገንጠላቸውን ነዋሪዎች ከአዲስ አበባ በቅሬታ በማህበራዊ ሚዲያ ጭምር አስታውቀዋል። ያው ከሌሊቱ 8 ሰዓት ኢሬቻ ለማክበር ለምን አልወጣችሁም ብለው ይሄኛ ቤት ነው ይሄው በራችንን ነቅለው ስለወታል አቆኛነን እንግዲህ ለሊት 8 ሰዓት የታባታችን ሄደ ነው ኢሬቻ ምናከብረው ያው በር ነቀሉብን 3000 ብር ታመጣላችሁ ካላመጣችሁ በር አይሰጣችሁ የኛም ብቻ አይደለም በነገራችሁ ላይ የዞሩ ነው በር የሚነቅሉት እንደው የመንግስት ያለ የበር አብላክ ያለ በራችንን መልሱልን በቃ ድረሱልን ማርያም ቃየን እርዱን እባካችሁ በራችንን አስመልሱልን እኔ ውስጤ እንዴት እንደተቃጠለ እኔ ማቀው ማርያምን በቃ ተቸገርን እግዚአብሔርን ተቸገርን እኛውን ስለ ኢሬቻ ምናግብቱን ነው እሺ የሚያከብሩ ያክብሩ 8 ሰዓት ለሊት 8 ሰዓት ወጣችሁ አክብሩ ስትወጡም ባህላዊ ልብስ ልበሱ እንደው እግዚአብሔር አለ ጌታው ይቀናው ጣልልኛል ሰው አርገን እርዱን ባካችሁ ባካችሁ ተቸገርን ያው እዛ ጋር ሜሌላ ሰው ቆርቆሮ ተግራር ብለው ይሄዱ አራ ቆራለው እንግዲህ ዲዛ በቃ ዲዛ ለቃሚ በስቷል በጣም ኢሬቻ በዓልን ተከትሎ ሰሞኑን ጭምር ወጣቶች ሲታፈሱና ሲታሰሩ የነበረ ሲሆን የእስሩ መነሻ የብሔር ማንነትና ሃይማኖት ጉዳይ በዋናነት መሆኑን የኦርቶዶክስ እምነት ተከታዩና የአማራ ብሔር የሆኑ ወጣቶች ግንባር ቀደም ተጠያቂና ተጠቂ ተደርገው የታፈሱ ሲታሰሩ የቆዩ ሲሆን ፖሊሶች ከተለያዩ መዝናኛ ቦታዎችና መንገድ ላይ ጭምር የሚያስቆማቸውን ዜጎች መታወቂያ በማየት የብሔር ማንነታቸውን እየለዩ ሲያፍሱና ሲያስሩ የነበረ ሲሆን ዛሬም የኢሬቻ በዓልን አላከበራችሁም በማለት በራቸውን ገንጥለው ወሰዱ የቀበሌ ካድሬዎች 3000 ብር ካልከፈላችሁ በራቸው አይመለስም እንደተባሉና ነዋሪዎች መድረሻ ማጣታቸውን በቅሬታ ጭምር አንስተዋል። የዛሬ 5 ዓመት የኢሬቻ በዓል አዲስ አበባ ከ150 ዓመት በኋላ ለመጀመሪያ ጊዜ አክብረናል በተባለበት መድረክ ላይ የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ መስቀል አደባባይ በተከበረው የኢሬቻ በዓል ላይ ነፍጠኞችን ሰብረን እዚህ ደርሰናል በማለት የጥላቻ ትርክትና እብሪታቸውን ያሳዩበት እንቅስቃሴና ከዚያ በኋላ ከተማዋን በበላይነት ለመቆጣ ጥሪ ወሰዳቸው ያሉ ርምጃዎች የኢሬቻ በዓል በመጣ ቁጥር የሚፈጠሩ ጫናዎችና ነዋሪውን ማሳቀቆች እየተጠናከሩ የመጡ ሲሆን የኢሬቻ በዓሉን ያከብራሉ የተባሉ ከተለያዩ ኦሮሚያ ከተሞች ለሚመጡ ከ1400 በላይ በመንግስት ወጪ አውቶቡስ በማዘጋጀት በአዲስ አበባ ከተማ ውስጥ በአስተዳደር ሰራተኞች ኢሬቻው እንዲከበር ልዩ ትዛዝ በመስጠት በጀት በመደብ ልብስ በማሰፋት እንቅስቃሴ ሲደረግ እንደነበር አስቀድሞ የገለጽን ሲሆን ቀደም ሲል ጀምሮ የመስቀል በዓል ከመከበሩ በፊት በተከታታይ አገዛዙ ባለስልጣናት የፌደራል ፖሊስ የአዲስ አበባ ፖሊስ የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ጉዳይ የተባሉት መግለጫ በመስጠት በማስፈራራት ያልተገባ ልብስ እንዳትለብሱ ጽሑፍ ያለበት ካናቴራ እንዳታረጉ የሶማሊያ አይኤስ አሸባሪ የኦነክሽንና የጽንፈኛ ቡድን አባላት ከበዓሉ በፊት ተይዘዋል የሚሉ መግለጫዎች ሲሰጡ የነበረ ቢሆንም ኢሬቻውን ተከትሎ በመስቀል ዋዜማ ሲሰጡ የነበሩ ማስፈራሪያ መግለጫዎች የሌሉ ሲሆን የስርዓቱ ባለስልጣናት ኢሬቻ ብሔራዊ በዓል ሆኖ እንዲከበር ጫና እያደረጉ መሆናቸውን የሚያሳዩ መረጃዎች ይወጡ ሲሆን አንዳንዶችም የኛ መስከረም 2 ኢሬቻ ነው እስከማለት መድረሳቸው ታውቋል። የኢትዮጵያ አየር መንገድ ወደ ሊባኖስ ቤሩትና ወደ እስራኤል ቴላቪቭ የሚያደርገውን በረራ አቋረጠ። የኢትዮጵያ አየር መንገድ አሁን በሀገራቱ ባለው ወቅታዊ ሁኔታ ምክንያት ወደ ሊባኖስ መዲና ቤሩትና ወደ እስራኤል ቴላቪቭ ከተማ የሚያደርገውን በረራ በጊዜያዊነት ማቋረጡን አስታውቋል። ከዚህ ጋርም በተያያዘ ስለሚኖሩ አዳዲስ ጉዳዮች ወደፊትም እንደሚያሳውቅ አየር መንገዱ ገልጿል። አየር መንገዱ በረራ ማቋረጡን ያስታወቀው በቤሩት የሚኖሩ በሺዎች የተቆጠሩ ኢትዮጵያን ወገኖች መንግስት ወደ አገር ቤትም እንዲመለሳቸው ጥሪ ያቀረቡ ባለበት ወቅት ሲሆን በወፍ በረር ከአዲስ አበባ ወደ ቤሩት 1729 ማይል ርቀትም የሚበረው የኢትዮጵያ አየር መንገድን ጨምሮ የስፔን አየር መንገድ ኤር ኤሮፓ የኤር ፍራንስ ኬኤልኤም የህንድ አየር መንገድ የአሜሪካው ዴልታ አየር መንገድ የግሪክ አየር መንገድ ኤሚሬት ኤታድ ኤርላይንስ የእንግሊዙ ኢዚጀት የጀርመኑ ሉፍታንዛ የአሜሪካው ዩናይትድ ኤርላይንስ ጨምሮ በርካታ ዓለም አቀፍ አየር መንገዶች ለተወሰኑና ላልተወሰኑ ቀናት የቤሩትና የቴላቪቭ በረራቸውን አቋርጠዋል። በዚህም የተነሳ በሊባኖስ ቤሩት የሚገኙ በመቶ ሺዎች የሚገመቱ ኢትዮጵያን ወገኖችንና የተለያዩ አገራት ዜጎችን ከሊባኖስ ቤሩት ለማስወጣት ከፍተኛ ችግር የተፈጠረ መሆኑ አንዳንድ አገራት ግን ልዩ በረራን በማድረግ ዜጎቻቸውን እየታደጉ መሆናቸውም ተገልጿል። ፕሬዝዳንት ሳህለወርቅ ዘውዴ በአብይ አገዛዝ ጫና ውስጥ መቆየታቸውን የሚያሳየውን አጠር ያለ አስተያየታቸውን ተከትሎ ሰፊ መነጋገሪያ ሆነዋል። በስልጣናቸው ማብቂያ ዋዜማ የሰጡት አስተያየትን ተከትሎ ተጨማሪ እርምጃ በመውሰድ ጉዳዩን እንዲያጋልጡ አንዳንዶች አስተያየት እየሰጡ ይገኛል። ወቀሳና ድጋፍም አስከትሎላቸዋል።
ፕሬዝዳንት ዘሃለወርቅ ዘውዴ በኤክስ ወይም ትዊተር ገጻቸው ዛሬ ነጥላሁን ገሰሰ ቴዲ አፍሮ አሊቢራ መሐሙድ አህመድ ድንቅ ድምጻውያን መካከል ናቸው የሰው ልጅ ሆድ ሲከፋው ጊዜው እንደ ሰው ሲገፋው መሄጃ መውጫ ሲጠፋው ዝምታ ብቻ ነው ተስፋ ይላል መሐሙድ አህመድ ዝምታ ነው መልሴን ሲያዜም ለአንድ አመት ሞክርኩት የሚል አስተያየት ያሰፈሩ ሲሆን ይሄው አስተያየታቸው ፖለቲካዊ ዋጋው ከፍተኛ ሆነ ስርዓቱን አፈና የሚያጋልጥና እሳቸውም ያሉበትን ጫና ያሳያል ከሚለው አስተያየቶች ጀምሮ ፕሬዝዳንት በዝምታ ዛሬ ድረስ መቆየት አልነበረባቸውም አሁንም ዝምታቸውን ሰብረው በብያ ገዛዝ በኩል የደረሰባቸውን ጫናና በአገሪቱ ያለውን ቀውስ ተከትሎ የበኩላቸውን አስተያየት ሊሰጡ ይገባሉ የሚሉ ምላሾች ተከትለው ቀርበዋል። ታዋቂ ዲፕሎማት የነበሩት ፕሬዝዳንት ሳህለወርቅ ዘውዴ ቀደም ሲልም በህዋት የበላይነት የነበረው አገዛዝ በውጭ ጉዳይ ሚኒስቴር ውስጥ በዲፕሎማትነት ስርዓቱን ሲያገለግሉ የነበረበት አብይ አህመድ ወደ ስልጣን ከወጣ በኋላ የራሱን የፖለቲካ ሰብዕና ለመገንባት ሴቶችን ወደፊት አምጥቻለሁ ለማለት ፕሬዝዳንት ሳህለወርቅ ዘውዴን በፕሬዝዳንትነት እንዲሾሙ ካደረገው በኋላ በተደጋጋሚ ጫናዎች ሲያደርግ እንደነበር ፕሬዝዳንቱ አልፎ አልፎ በአገሪቱ የታዩ ምስቅልቅሎችን ተከትሎ ባለፍ ገደም ፈራተባ እያሉ የሚሰጧቸውን አስተያየቶች ጭምር ለምን ተነካው በሚል ከእሳቸው ጋር ንግግር እስከ ማቆም የደረሰበትና ጫና ውስጥ መውደቃቸው በተደጋጋሚ አስተያየት ሲሰጥ የነበረ ቢሆንም የቀድሞ ፕሬዝዳንት ነጋሶ ጊዳዳ በመለስ ዜናዊ የደረሰባቸውን ተመሳሳይ ጫናና ወከባ ምክንያት በማድረግ በአንድ ኢህአዴግ ምክር ቤት ስብሰባ ላይ አንተ መንግስቱን መሰልከኝ አምባገነን በማለት ስብሰባውን ረግጠው ከመውጣት አልፈው በጊዜ የነበረውን ሁኔታ በተከታታይ በፕሬዝዳንትነታቸው እያሉም አጋልጠው የነበረ ሲሆን ከፕሬዝዳንትነት ከወረዱ በኋላ ተጽዕኖና ጫና በርትቶባቸው በመንግስት የኪራይ ቤት ውስጥ እያሉም የሚገባቸውን ተከልክለው እንደነበር በጊዜው መዘገቡ አይዘነጋም። ፕሬዝዳንት ሳህለወርቅ ዘውዴ ከዚህ ቀደም የሚሰጧቸውን አልፎ አልፎ አስተያየቶች መሰረት ማድረግ የቀድሞ ፕሬዝዳንት ዶክተር ነጋሶ ጊዳዳን መንገድ በመከተል ከህዝቡ ጎን እንዲሰለፉ በአማራ ህዝብ ላይ የተከፈተውን ጭፍጨፋና ጥቃት ተከትሎ በኦሮሚያ እየተካሄደ ያለው ጦርነትና እየደረሱ ያሉ ኪሳራዎችን መሰረት አድርጎ የበኩላቸውን አስተያየት እንዲሰጡ ቀደም ሲል በትግራይ የነበረውን ጦርነት ተከትሎም አልፎ አልፎ የሚሰጧቸው አስተያየቶች በተጨማሪ ጠንከር ያለ እርምጃ እንዲወስዱና ቢያንስ ራሳቸውን እንዲያገሉ ተደጋጋሚ ግፊት ሲደረግ የነበረ ቢሆንም ዛሬ በገደም ዳሜ የሰጡት አስተያየት ግን እንደ ጎምቱ ዲፕሎማትነታቸው ጊዜና ሁኔታን መርጠው አገዛዙ ፖለቲካዊ አጀንዳና ጉልበቱን ለማሳየት የኢሬቻ በዓልን የፖለቲካ መጠቀሚያ በማድረግ በአዲስ አበባ በዓሉ እየተከበረ ባለበት ወቅት ኬንያ ለስራ ከሄዱበት በመምጣት ላይ እያሉ ያሰፈሩት አስተያየት መሆኑን የሚጠቅሱ ተጨማሪ መረጃዎች ይወጡ ሲሆን አጠር ያለና ውስጠ ወራይ አስተያየታቸውን በዘፈን ምላሽ ለመስጠት የሞከሩም ያሉ ሲሆን ፕሬዝዳንቷን የሙሉቀን መለሰን ምን ነው ከረፈደን ዘፈን ጋብዘኖታል እስከ ማለት የደረሱ ማስተያየት ሰጪዎች ተስተውለዋል። መስከረም 28 ይጀምራል የሚባለው የአብይ አገዛዝ መጠቀሚያ የሆነው ፓርላማና የፖለቲካ ስርዓቱ ጉዳይ አስፈጻሚ የፌዴሬሽን ምክር ቤት በጋራ የሚጀምሩትን ስብሰባ በንግግር የሚከፍቱት ፕሬዝዳንት ሳህለወርቅ ዘውዴ የስልጣናቸው ማብቂያ ይሆናል ተብሎ የሚጠበቅ ሲሆን ከስልጣን ከመረዳቸው በፊት እውነቱን አፍርጠው እንዲናገሩና እንዲጽፉ ተጨማሪ አስተያየቶችም እየቀረቡ ይገኛል። የፕሬዝዳንት ጽህፈት ቤት የሚባለው በአብይ አህመድ ቁጥጥር ስር ያለው ተቋም ፕሬዝዳንቷን አስተያየት በግላቸው የቀረበ ነው በኦፊሻል ማህበራዊ ገጻቸው አልቀረበም በማለት ፕሬዝዳንቷ ብቻ ሳይሆን ጽህፈት ቤታቸውም በስርዓቱ ጫናና ቁጥጥር ስር መሆኑን የበለጠ የሚያሳይ አስተያየት ሰጥቷል። እስራኤል የኢራን ኒኩለር ማብለያ ጣቢያዎችን መምታት አለባት ብለው እንደሚያምኑ የቀድሞው የአሜሪካን ፕሬዝዳንትና እጩ ፕሬዝዳንት ዶናልድ ትራምፕ ተናገሩ። አንድ አመት ሊሆነው ሁለት ቀናት ብቻ የቀሩት የመካከለኛው ምስራቅ ጦርነትም አሁንም የቀጠለ ሲሆን ኢራንና እስራኤል ወደ ለየለት መደበኛ ጦርነትም እንዳይገቡ በበርካታዎች ዘንድም ተሰግቷል። እስራኤል በኢራን ይደገፋሉ የሚባሉት የሊባኖስ ሂዝቦላና የፍልስጤሙን ሐማስ መሪዎችም እንደዚሁም የኢራን ከፍተኛ ባለስልጣናትን መግደሏ የሚታወስ ሲሆን እስራኤል ላደረገችው ጥቃት ኢራን ከሰሞኑ በእስራኤል ላይ የሚሳኤልም ጥቃትም አድርሳለች። ይህንን ተከትሎም እስራኤል በኢራን ላይ የአጸፋ እርምጃ እንደምትወስድ የዛተች ሲሆን ብዙዎች መካከለኛው ምስራቅ ወደ ተባባሰ ጦርነትም እንዳይገባም ስጋታቸውን እየገለጹ ይገኛሉ። የእስራኤል ዋና አጋር የሆነችው አሜሪካም ከአንድ ወር በኋላ ፕሬዝዳንታዊ ምርጫ የምታካሄድ ሲሆን በዚህ ምርጫ ላይ ዋነኛ እጩ የሆኑት የሪፐብሊካኑ ተወዳዳሪ ዶናልድ ትራምፕ እስራኤል የኢራን ኒኩለር ማብለያ ጣቢያን መምታት አለባት ተብለው ለቀረበላቸው ጥያቄ አዎ እስራኤል ኢራንን የኒኩለር ማብለያም ጣቢያዎችን መምታት አለባት ብዬ አምናለሁ ብለው መናገራቸውን ሮይተርስ የዜና አገልግሎት ዘግቧል። ተሰናባቹ ፕሬዝዳንት ጆ ባይደን በበኩላቸው ከሰሞኑ ተመሳሳይ ጥያቄ ቀርቦላቸው ኢራን እስራኤልን ማጥቃቷን ስህተትና አላስፈላጊ መሆኑን ገልጸው ነገር ግን እስራኤል የቴህራንን ወይም የኢራንን የኒኩለር ጣቢያዎች መምታት አለባት ብዬ አላምንም ሲሉ መናገራቸው መዘገባችን ይታወሳል። ፕሬዝዳንት ባይደን የኢራን ነዳጅ ማውጫ ጣቢያዎች የእስራኤል አጸፋዊ ጥቃትም ኢላማም ሊሆኑ እንደ
እንደሚችሉ የተናገሩ ሲሆን ኢራን በበኩሏ እስራኤል ያጸፋ ጥቃት ከሰነዘረችም ከባድ ያለችውም ጥቃትም ይተብቃታል ስትል መዛቷ ይታወሳል። የእስራኤል ካቢኔ ሚኒስተር በትላንትናው ዕለት በዋለው ስብሰባም በኢራን ላይ ያጸፋ እርምጃ እንዲወሰድ ውሳኔ ማስተላለፉም ተስተውሏል። በሰባት ቀጥተኛና ተሸጋጋሪ ወይም በእንግሊዘኛው ፕሮክሲ አውደ ግንባሮች ውስጥ የምትገኘው እስራኤልም ሰሞኑን ወደ 201 የሚጠጉም ሚሳኤሎችን በቀጥታም ለተኮሰችባት ኢራን ተመጣጣኝ ያለችውን ወታደራዊ እርምጃም እንደምትወስድ ነገር ግን እቅዱ ለህዝብ ይፋ እንደማይሆን የእስራኤል መከላከያ ሚኒስተር ዛሬ ባወጣው መግለጫ አስታውቋል። እስራኤሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የሂበር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የሂበር ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የሂበር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። ዶክተር ሁሉ የሂበር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን ትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።